የኢትዮጵያ ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር ክልል ውስጥ በሰውን የሚንቀሳቀሱም ቢሆን ሰዋን ባልሆኑ አውሮፕላኖች ደህንነቱ የተጠበቀ ምቹና አስተማማኝ የሆነ የአየር ትራንስፖርት እንዲኖር ደረጃውን የጠበቀ የኤር ናቪጌሽን አገልግሎት እየሰጠ ይገኛል። በኢትዮጵያ አየር ክልል ውስጥ ለመብረር ፍላጎት ያላቸው አየር መንገዶች ከበረራ በፊት የበረራ ፍቃድ መጠየቅ ይኖርባቸዋል። አውሮፕላኖቹ የበረራ ፍቃድ ሳያገኙ መብረር አይችሉም። በአየር ክልላችን ውስጥ እንዲበሩ ፍቃድ የተሰጣቸው አውሮፕላኖች ከበረራ ጋር በተያያዘ አስፈላጊ የሆኑ የኤሮኖቲካል መረጃዎችን ከባለስልጣን መስሪያ ቤቱ ያገኛሉ። በአየር ትራፊክ ተቆጣጣሪዎችና በፓይለቶች መካከል የመረጃ ልውውጥ ይደረጋል። በባለስልጣን መስሪያ ቤቱ የተዘጋጁ የበረራ እቅዶችን፣ የተለያዩ የኤሮኖቲካል መረጃዎችንና ከብሔራዊ ሜትሮሎጂ የሚመጡ የዳታ መልእክቶችን ለሀገር ውስጥም ይሁን ለዓለም አቀፍ ተጠቃሚዎች በሳተላይት አማካኝነት ወቅታዊ መረጃዎችን ያሰራጫሉ። አውሮፕላኖቹ በሰማይ ላይ ሲበሩ የሚከተሏቸው የበረራ መስመሮች አሉ። እነዚህ የበረራ መስመሮች የዓለም አቀፉ ሲቪል አቪዬሽን ድርጅት ያወጣቸውን ፎርሙላዎችና ሕጎችን መሠረት በማድረግ የዲዛይን ሥራ ተሰርቶላቸው ለበረራ አገልግሎት ይውላሉ። የአየር ትራፊክ ተቆጣጣሪዎች አውሮፕላን ከመነሳቱ በፊት ለመንቀሳቀስ ጥያቄዎችን ላቀረቡ አውሮፕላኖች መሬት ላይ የተተከሉ የድምፅ መርጃ መሳሪያዎች ተጠቅመው ሞተር እንዲያስነሱና ወደ መንደርደሪያ ሜዳ እንዲሄዱ ፍቃድና ትዕዛዝ ይሰጣሉ። በሬዲዮ መገናኛ አማካኝነት ከመሬት ወደ አየር የሚሆን ከመሬት ወደ መሬት የአየር ትራፊክ ቁጥጥር ባለሙያዎች እርስ በርስ እንዲሁም ከኤሮኖቲካል መረጃ አገልግሎት ባለሙያዎችና ከመገናኛ ናቪጌሽን ቅኝት ምህንድስና ባለሙያዎች ጋር የተሳለጠ የድምፅ ግንኙነት በሁሉም የኢትዮጵያ አየር ክልል ውስጥ እንዲኖር ተደርጓል። ተቋሙ በኢትዮጵያ ውስጥ ካሉ ኤርፖርቶች ለሚነሱ አሊያም ለማረፍ የተቃረቡ አውሮፕላኖች እርስ በርስ እንዳይጋጩ ያልተቆራረጠ መውጣትና መውረድ እንዲሁም የቀጥታ መስመር በረራ አገልግሎትን በመስጠት ደህንነቱ የተጠበቀና ቀልጣፋ የአየር ትራንስፖርት እንቅስቃሴ መኖሩን ያረጋግጣል። አውሮፕላኖች የሚይዙትን ከፍታ፣ ያሉበትን ቦታና የያዙትን አቅጣጫ ይቆጣጠራል። መሬት ላይ በተተከሉ የቅኝት መሳሪያዎች አማካኝነት የኢትዮጵያ አየር ክልል ውስጥ ያሉ አውሮፕላኖች እንቅስቃሴያቸው በቪዲዮ የተደገፈ ቁጥጥር ይደረጋል። ከጎረቤት ሀገራት ባለሙያዎች ጋር ያልተቋረጠ ግንኙነት በማድረግ የተቀላጠፈ የቁጥጥር ሥራ ይሰራል። አውሮፕላኖች የሚሄዱበትን አቅጣጫና ያላቸውን ርቀት እንዲያውቁ እንዲሁም የሚያርፉ አውሮፕላኖች የማረፊያውን መካከል የሚያሽቆለቁሉበትን ማዕዘንን ለማረፍ የሚቀራቸውን ርቀት አውቀው በትክክል ማረፍ እንዲችሉ የሚረዳ ቴክኖሎጂ ኢንስትሩመንት ላንዲንግ ሲስተም በአየር ክልል ያሉ አውሮፕላኖችን ሁኔታ ለማወቅና ለመቆጣጠር በሳተላይት ግንኙነት የተደገፈ ግሎባል ናቪጌሽን ሳተላይት ሲስተም ቴክኖሎጂን ጥቅም ላይ ውሏል። ባለሙያዎች ከተለያዩ ሀገራት የቅድመ በረራ መረጃዎችን ይቀበላሉ። በበረራ ወቅት ያደረጉትን ለውጥ ጨምሮ አየር ክልል ለቀው የሚወጡበትን ሰዓት፣ የያዙትን ከፍታና አቅጣጫ በተመለከተ ቀጥሎ ለሚሄዱበት ጎረቤት ሀገር እንዲሁም ለአገር መከላከያ ሰራዊት ኮማንድ ፖስት በማሳወቅ የአውሮፕላኑን ቀጣይ ደህንነት ከማረጋገጥ በተጨማሪ የኢትዮጵያ አየር ክልል ባልተፈቀደለት አውሮፕላን እንዳይጣስ ይቆጣጠራሉ። የኢትዮጵያ ሲቪል አቪዬሽን ባለሥልጣን ከ4500 ጫማ በላይ የጅቡቲን የአየር ክልል ያስተዳድራል። የኢትዮጵያ ሲቪል አቪዬሽን ባለሥልጣን ባልተገመቱና ባልታሰቡ ሁኔታዎች በአውሮፕላን ላይ አደጋ ሲፈጠር በአውሮፕላን ውስጥ ያሉ ሰዎችንና ንብረትን በመፈለግ የማዳን ሥራን ይሠራል። የኤር ናቪጌሽን አገልግሎት ከሌለ ሰማዩ ለሁለት አውሮፕላኖች እንኳን ይጠባል። የኢትዮጵያ ሲቪል አቪዬሽን ባለሥልጣን በ2015 ዓ ም ብቻ ከ200,000 በላይ በረራዎች እንዲሁም ከ16 ሚሊዮን በላይ ለሆኑ ተሳፋሪዎች ደህንነቱ የተጠበቀ አስተማማኝና ውጤታማ የኤር ናቪጌሽን አገልግሎት ተሰጥቷል። ዘመኑን በዋጁ ቴክኖሎጂዎች የአየር ቅኝት ቁጥጥር ሥራዎችን እያከናወነ የሚገኘው ባለሥልጣን መሥሪያ ቤቱም ደህንነቱ የተጠበቀ አስተማማኝ የአየር ትራንስፖርት አገልግሎት እንዲኖር ያለሰለሰ ጥረት እያደረገ ሲሆን ይህንንም አጠናክሮ ይቀጥላል።